ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 10 ፊዚክስ ኒው ካሪኩለም ዩኒት 2 በክፍል 12 ዳግም ተመልሼ መጥቻለሁ። በዛሬ ቪዲዮ የምንመለከተው ከባለፈው ቪዲዮ የቀጠሉ ጥያቄዎችን በዚህ ቪዲዮ የምንሰራ ይሆናል። እዚህ ጋር የምትመለከቷቸውን ስለዚህ ከኤክሰርሳይዝ 2.16 እንጀምር። ስለዚህ ኤክሰርሳይዝ 2.16 ምንድነው የሚለን? would you remember the graph of a uniform motion that you have learned in grade 9? በዘጠነኛ ክፍል የተማራችሁትን የዩኒፎርም ሞሽን ታስታውሳላችሁ ወይ ነው የሚለን። ስለዚህ ይሄንን ደግሞ ከዚህ ቀደም በነበረው ቪዲዮዎች ላይ ወደ መጀመሪያው ቪዲዮ አካባቢ ኮንሰፕቱን በደንብ ዲቴል አብራርተናል። የተወሰነ እዚህ ጋር ሃይላይት እንመልከት። ሶሉሽን ስለ ዩኒፎርም ሞሽን ስንመለከት አሁንም ከዩኒፎርምሊ አክሰለሬትድ ሞሽን የሚለየው ብዙ ነገር አለ። ያ ማለት ይህንን ኮንሰፕት በዘጠነኛ ክፍል የተማርነው ዩኒፎርም ሞሽን ላይ ዲስታንስ ታይም አለን። ስለዚህ ዲስታንስ ታይም ፎር ዩኒፎርም ሞሽን ምን ነበር ያልነው? we cover an equal distance in equal time interval በእኩል ሰዓት እኩል ዲስታንስ ከቨር የምናደርግ ይሆናል። እንዲሁም ደግሞ the distance time graph would be a straight line። ስለዚህ እዚህ ጋር እንደምትመለከቱት በተመሳሳይ ታይም ተመሳሳይ የሆነ ዲስታንስ ከቨር ስለምናደርግ ይሄ ሞሽን ስትሬት ላይን ወይ ደግሞ ሊኒየር ነው ማለት ነው። ኦኬ ስለዚህ እንደ አይነት ግራፍ የምናገኝ ይሆናል። እንዲሁም ደግሞ ከዚህ ላይ the slope እዚህ ጋር የምትመለከቱት slope determines the speed። v ማለት ዲስታንስ ኦቨር ታይም ነው። ስለዚህ ፍራክሽን ነው ወይ ደግሞ ግራዲየንት። ያ ግራዲየንት ማለት ደግሞ that is our slope which determines the speed ማለት ነው። ስለዚህ የዚህ slope ስፒድ ይሰጠናል ማለት ነው። ሌላው ደግሞ the velocity time graph አለን። again this one covers an equal velocity in equal time interval በተመሳሳይ ታይም ኢንተርቫል አንድ አይነት የሆነ ወይ ደግሞ እኩል የሆነ ቬሎሲቲ ከቨር እናደርጋለን። የምናገኘው ግራፍም እንደዚህ ይመስላል ማለት ነው። ታይማችን ሲቀያየር የምናገኘው ቬሎሲቲ እኩል ነው ሁሌ። the slope determines its acceleration ከዚህ ላይ ደግሞ የምናገኘው ስሎፕ ቬሎሲቲ ኦቨር ታይም that would be our slope። ይሄንን በዘጠነኛ ክፍል አይተናል። እንደገና ደግሞ for a motion acceleration time graph ላይ ደግሞ ስንመጣ the acceleration is 0 እዚህ ላይ የምናገኘው acceleration 0 ነው። ምክንያቱም እዚህ ጋር የምናገኘው ቬሎሲቲ እኩል ስለሆነ። ስለዚህ acceleration ማለት change in velocity ነው። ስለዚህ change in velocity ስንፈልግ from the final velocity the initial velocity ስንቀንስ the same ስለሆነ 0 የምናገኝ ይሆናል። እንዲህ አድርገን ጥያቄያችንን መመለስ የምንችል ይሆናል ማለት ነው። በጣም አሪፍ እንቀጥል። ኦኬ ቀጣዩ ጥያቄ ደግሞ exercise 2.17 how does uniform acceleration of motion differ from uniform motion? በጣም አሪፍ። ይህንንም በቲዮሪ ፓርት በደንብ አይተነዋል። ይህንን የምንመልስ ሶሉሽን ዩኒፎርም ሞሽን እና ዩኒፎርምሊ አክሰለሬትድ ሞሽን የሁለቱን ልዩነት አውጡ የሚለን። የነዚህ የሁለቱን ዲፍረንስ እዚህ ጋር ስንመለከት ከዩኒፎርም ሞሽን እንጀምር። ዩኒፎርም ሞሽን ስንል it have the same distance in the same period of time በአንድ አይነት period of time ላይ አንድ አይነት ዲስታንስ የምናገኝ ይሆናል። the velocity remains constant በዚህም የተነሳ የምናገኘው velocity constant ነው። and the acceleration remains 0 velocity ደግሞ constant በሚሆንበት ሰዓት our acceleration would remain 0 ሆኖ ይቀራል ማለት ነው። in terms of uniformly accelerated motion ጋር ስንመጣ ደግሞ the distance is changing exponentially ያ ማለት በጣም ይለዋወጣል ማለት ነው። በጣም ይቀያየራል። ግራፋችንም እንዳየነው ከዚህ ቀደም ከርቭ የሚያደርግ ግራፍ ነበር የተመለከትነው። the velocity increases by equal amounts in equal interval of time ቬሎሲቲያችንም በእኩል አማውንት በእኩል ኢንተርቫል ኦፍ ታይም እየጨመረ የሚመጣ ግራፍ ይሆናል። ያ ማለት ስትሬት ላይን የምናገኝ ይሆናል ግራፊካሊ። በዚህም ኮንስታንት ወይም ደግሞ ዩኒፎርም አክሰለሬሽን የምናገኝ ይሆናል። ስለዚህ እዚህ ጋር የሁለቱን ዲፍረንስ በግልጽ እያንዳንዱን ሶስቱን ቤዚክ ዩኒቶች በደንብ ማየት ችለናል ማለት ነው። ስለዚህ ከዩኒፎርም ሞሽን ስንጀምር እዚህ ጋር ያለን ሞሽናችን ዲስታንስ ታይም አጌን ይሄን ያለው ምን ነበር? covers an equal distance in equal time interval እንዲሁም the distance time graph would be straight line እዚህ ጋር እንደምናየው። አጌን ከዚህ ላይ የምናገኘው ደግሞ slope ደግሞ determines the speed again for velocity in time graph አሁንም it covers an equal velocity in equal time interval እዚህ ጋር እንደምትመለከቱት the slope determines its acceleration then our acceleration would be finally 0 ደግሞ ይሆናል።
እነዚህ የሆነበት ምክንያት አየን። ስለዚህ እንደዚህ ይሆናል ለዩኒፎርም ሞሽን። አሁን ደግሞ ለዩኒፎርምሊ አክሰለሬትድ ሞሽን ደግሞ ስንመለከት ኦኬ አሁን ደግሞ ስለ ዩኒፎርምሊ አክሰለሬትድ ሞሽን ደግሞ እንመልከት። ስለዚህ የእሱን ግራፍ ደግሞ እዚህ ጋር እንደምታዩት ይህን ይመስላል። ሶ the distance time motion ላይ እዚህ ጋር እንደምታዩት the distance is changing exponentially በጣም እየጨመረ እየመጣን ያለው ማለት ነው። so it indicates that the velocity is changing at a constant rate or there is constant acceleration ስለዚህ ይሄ የሚነግረን ምንድነው የኛ የሚኖረን ቬሎሲቲ ኮንስታንት ነው ብሎ እየነገረን ያለው ማለት ነው። ሶ እዚህ ጋር እንደምትመለከቱት ቬሎሲቲ ታይም ከርቫችንም ኮንስታንት የሆነ ግራፍ እናገኛለን ማለት ነው። ሶ the velocity changes at a constant rate with respect to time ሶ በዚህም ኮንስታንት ሬት በሆነ ከታይማችን ጋር ይቀያየራል ማለት ነው። ስለዚህ እንዲህ አይነት ግራፍ ስኬች የምናደርግ ይሆናል። and the slope determines v over t ማለት ምንድነው አክሰለሬሽን። ከዚህ ላይ ደግሞ አክሰለሬሽናችን ማግኘት እንችላለን ማለት ነው። ሶ ከዚህ ላይ ደግሞ እዚህ ጋር እንደምናየው our slope would be 0 ኮንስታንት ነው። ሶ ምንም ግሬዲየንት የለንም። ስለዚህ ስሎፓችን 0 ነው የሚሆነው ማለት ነው። ሶ እዚህ ኮንሰፕት ላይ ደግሞ ይበልጥ ገንዘብ ማግኘት ከፈለጋችሁ ወደ ኋላ ተመልሳችሁ ቪዲዮዎችን በደንብ ማየት ይቻላል። ስለዚህ ይህንን እንደ የሁለቱ ዲፍረንስ አድርገን መውሰድ እንችላለን ማለት ነው። በጣም አሪፍ እንቀጥል። ኦኬ ቀጣዩ ደግሞ ኤክሰርሳይዝ 2.18 ነው። ምንድነው የሚለን what quantity is represented by the area under the velocity time graph ኦኬ ይህንን ከዚህ ቀደም በደንብ ያየነው ቶፒክ ነው። ስለዚህ ይሄን ለመለስ ሶሉሽን ስለዚህ ቀጥታ ይሄ ማለት the area under velocity time graph ማለት velocity times time ማለት ነው። ሶ እሱም የሚሆነው ምንድነው our ዲስፕሌስመንታችን ይሆናል ማለት ነው። ይሄን መልከት እንዴት እንደሆነ ከዚህ ላይ ስሎፕ ከቬሎሲቲ ታይም ግራፍ ላይ ስሎፕ ስንሰራ ስሎፕ ማለት ቼንጅ ኢን y ኦቨር ቼንጅ ኢን x ነው። ስለዚህ ይሄ ማለት ቬሎሲቲ ኦቨር ታይም ነው። ደን ይሄ ማለት ደግሞ ሜትር ፐር ሰከንድ ሲካፈል ለሰከንድ ማለት ነው። ይሄ ማለት ደግሞ ሜትር ፐር ሰከንድ ስኩዌር። ስለዚህ ስሎፓችን ምንድነው የሚመጣው ማለት ነው ሜትር ፐር ሰከንድ ስኩዌር። ያ ማለት አክሰለሬሽን የኛ ጥያቄው ምንድነው ኤሪያ ነው። ስለዚህ ኤሪያ ደግሞ ስንሰራ ኤሪያ ማለት ቬሎሲቲ ታይምስ ታይም ነው። ሶ ቬሎሲቲ ማለት የሚለካበት ዩኒት ሜትር ፐር ሰከንድ፣ ታይም ደግሞ ሰከንድ። ዘን ሰከንድ ባይ ሰከንድ ካንስል አውት ምን ቀረን ኤም ወይ ደግሞ ሜትር። ሶ ሜትር ደግሞ የሚመለኪያ ነው ዲስፕሌስመንት። ስለዚህ the area under the velocity time graph would be displacement ከዚህ የመጣ መልስ ነው ማለት ነው። በጣም ጥሩ እንቀጥል። ኦኬ ኤክሰርሳይዝ 2.19 ይህንን ደግሞ በቀጣይ ቪዲዮ ተመልክተን እንመለስ። ኦኬ ኤክሰርሳይዝ 2.19 መጽሐፋችን ላይ ገጽ 50 ላይ ምንድነው የሚለን how long does it take a car to cross a 25 meter wide intersection okay after the light turns green በጣም አሪፍ። ኦኬ given criteria the distance for the intersection is 25 meter እሺ after the light turns green if the car accelerates from rest okay from rest ከተባልን the initial velocity would be 0 meter per second and accelerates at a constant acceleration of 2 meter per second square እሺ 2 meter per second square which is uniformly accelerated motion constant ነው and okay the required terms አንደኛ how long የሚለው ጥያቄው how long ማለት የሚጠይቀን ታይም ነው ማለት ነው። ሶ ታይም ስንት ነው እያለን ያለው and ሁለተኛ ደግሞ draw the acceleration time graph okay sketch the acceleration time graph በጣም አሪፍ ሶሉሽን። ስለዚህ ይሄንን ሞር በዲያግራማቲካሊ ስንመለከተው ምንድን የሚለን how long does it take a car to cross a 25 meter wide intersection after the light turns green so ለምሳሌ መንገዳችን ይሄን እንበል ኢንተርሴክሽን ልክ እንደ መስቀል አደባባይ እንደማለት ነው። ሶ ስለዚህ ይሄ ያለ ኦኬ አሁን ከዚህ ዲያግራም ላይ እንደምትመለከቱት ይሄ መቆራረጫ አለ። ዘን የኛ መኪና ደግሞ እዚህ ጋር አለች። ስለዚህ ጥያቄው የሚጠይቀው ምንድነው ከዚህ ከመኪናው ካለችበት ግሪን ላይት ልክ እንደበራ ልክ አረንጓዴ እንደበራላት ይሄንን መቋረጫ ማለፍ አለባት እዚህ ጋር ለመድረስ ማለት ነው። ኦኬ ሶ የዚህ ደግሞ ዊድዝ ወይ ደግሞ የዚህ ደግሞ ስፋት 25 ሜትር ነው። 25 ሜትር ዋይድ ነው ተብለን ከዚህ እስከዚህ ያለው ስፋት 25 ሜትር ይሄ ኤሳችን ማለት ነው። ኦኬ እዚህ ጋር ያወጣ ነው ይላል ይሄው እዚህ ጋር። ስለዚህ አሁን የምንፈልገው ከዚህ ተነስታ እዚህ ጋር የምንደርስበትን ታይም ነው። በምን ያህል ታይም ውስጥ
ከዚህ ተነሳ እዚህ ጋር ትደርሳለች ብለን አሁን እኛ የምንፈልገው ማለት ነው። ኦኬ ሶ እሱ ለመስራት እንደምናውቀው የኛ ሞሽን ምንድነው? ዩኒፎርምሊ አክሰለሬትድ ሞሽን። ስለዚህ እነዛ አምስቱ ፎርሙላዎች አሉ እዚህ ጋር የምታዩቸው። ከነዚህ ውስጥ አንዱን ፒክ እናደርጋለን። ሶ እዚህ ጋር እንደምታዩት ኤስ አለን፣ ቪ የለንም። ስለዚህ ይሄኛ ከሌለን ይሄን ፎርሙላ የምንጠቀም ይሆናል ብለናል ከዚህ ቀደም። ስለዚህ ይሄኛው ፎርሙላ ፒክ አድርገን እንሰራለን ማለት ነው። ሶ ይሄን አንስተን ስንሰራ ዩዚንግ ኢኩዌሽን 2 ያ ማለት ቼንጅ ኢን ኤስ እኩል ይሆናል ቪ ኖት ቲ ፕላስ 1/2 ኤቲ ስኩዌር። በጣም አሪፍ። ከዚህ ላይ ታይማችንን ማግኘት በጣም ቀላል ነው። ለምን? ምክንያቱም ቪኦ ማለት እዚህ ጋር ስንት ነው? 0 ነው ከሬስት ስለሚለን ኦልሬዲ እዚህ ጋር ቀይ በርቶ መኪናው ስለቆመ ማለት ነው። ያ ማለት የሚያሳየን አት ሬስት ነው ያለው ኢኒሻል ላይ። ሶ ይሄኛው 0 ነው። ዘን ከዚህ ላይ ቼንጅ ኢን ኤስ ማለት 1/2 ኤ ቲ ስኩዌር። ከዚህ ላይ ቲ ስኩዌር ለማግኘት 2 እና ኤን ወደዚህ እናሻግራቸው። ያ ማለት 2 ሲባዛ ከዚህ ጋር 2 ቼንጅ ኢን ኤስ እኩል ይሆናል ቲ ስኩዌር። ኤ ነበርን ኦቨር ኤስ ጋር እናመጣዋለን። ሶ ከዚህ ላይ ቲ ማለት ይሄን አንድ ራዲካል ይሄን አንድ ራዲካል። ሶ ይሄ በዚህ ይጠፋል፣ ቲ ይቀረናል። ደን ቲ ማለት አንድ ራዲካል ኦፍ 2 ቼንጅ ኢን ኤስ ኦቨር ኤ። 2 ቼንጅ ኢን ኤስ ኦቨር ኤ ማለት ታይማችን ነው። ስለዚህ እዚህ ጋር እንጻፈው ቲ ማለት አንድ ራዲካል 2 ቼንጅ ኢን ኤስ ኦቨር ኤ። ይሄን ተካ ቁጥሮች እዚህ ጋር ጊቪንግ ክራይቴሪያ ላይ የሰጡ ቁጥሮች አሉ። እነዚህ 2 ሲባዛ ቼንጅ ኢን ኤስ ማለት 25 ሜትር the width of the intersection 25 ኦቨር our acceleration 2 ሜትር ፐር ሰከንድ ኮንስታንት ነው። ሰው 2 በ2 ምን መጣ? ራዲካል 25። ራዲካል 25 ማለት ደግሞ ፕላስ ኦር ማይነስ 5 ታይም ደግሞ ኔጌቲቭ አይሆንም። ሰው 45 ሰከንድ። this will be our required answer። እሺ መኪና ከዚህ ከቆመችበት ልክ ግሪን እንደበራ ይሄንን 25 ሜትር በ5 ሰከንድ ውስጥ ክሮስ አድርጋ የምታልፍ ይሆናል ማለት ነው። 5 ሰከንድ። ስለዚህ የመጀመሪያ ታስካችንን ገደልን። ወደ ሁለተኛው ደግሞ እንሂድ። ሁለተኛው ደግሞ የሚለን ምን ነበር? draw the acceleration time graph። በጣም አሪፍ። ስለዚህ our acceleration time graph ደግሞ so simple። እሱንም በዋይ በኩል አክሰለሬሽን አለን፣ በኤክስ በኩል ደግሞ ዘውትር እንደምናስቀምጠው ታይማችንን እዚህ ጋር እናደርጋለን። this is our time በሰከንድ። ይሄ ደግሞ our acceleration in meter per second square። እነዚህን ታይማችን እስከ 5 ሰከንድ። ምክንያቱም ለምንድን ነው ጥያቄው? መኪናዋ ከዚህ ተነስታ እስከዚህ ነው በኤ 2 ሜትር ፐር ሰከንድ ስኩዌር ኮንስታንት በሆነ ሬት እየሄደችው ማለት ነው። ኦኬ ከዚህ በኋላ ይጨምር ይቀንስ የምናውቀው ነገር የለም። ስለዚህ እስከዚህ ድረስ ብቻ የምንሰራው ማለት ያ ማለት ታይማችን 5 ሰከንድ ክሮስ ሴክሽኑ እስካለፈችበት ድረስ። ስለዚህ 1 2 3 4 and 5 እስከ 5 ብቻ 1 2 3 4 5 ይሄም 1 2 3 1 2 3 ሜትር ፐር ሰከንድ ስኩዌር። ስለዚህ የኛ አክሰለሬሽን 2 ሜትር ፐር ሰከንድ ስኩዌር ነው። እንመጣና 2 ሜትር ፐር ሰከንድ ስኩዌር ላይ ቀጥ ያለ መስመር የምናሰምር ይሆናል። ለ2 ሜትር ፐር ሰከንድ ስኩዌር ኮንስታንት ነው። ሰከንዳችን 1 ሲሆንም 2 ሰከንድም ሲሆንም መሀከል ላይ እያለች 3 ሰከንድ ላይ እንደዚህ መጨረሻ ላይ እስክደርስ ድረስ በ2 ሜትር ፐር ሰከንድ ስኩዌር ተጓዛለች ማለት ነው። እንዲያርገን ፕሎት የምናደርግ ይሆናል። ታስክቱም እንዲህ ባለ መልኩ የምንጨርስ ይሆናል ማለት ነው። በጣም አሪፍ። እንቀጥል። ኦኬ ሪቪዥን ኩዌሽንስ 1 2 እነዚህን ደግሞ እንመልከት። ኩዌሽን ነምበር 1 ምንድን ነው የሚለን? in a uniformly accelerated motion state what each of the following represents። ኤ ላይ the slope of a tangent line on a position time graph ምንድን ነው የሚያመለክተን? the slope of a line on a velocity time graph ምንድን ነው የሚያመለክተን? እንዲሁም ደግሞ the area under the line on the acceleration time graph ምንድን ነው የሚያመለክተን? the slope of a tangent on a position time graph ስንፈልግ ሶሉሽን እንመልከት። ሶሉሽን ስለዚህ in uniformly accelerated motion slope of tangent on a position time graph የሚያሳየን እዚህ ጋር እንደምትመለከቱት ይሄንን ግራፍ ካስተዋላችሁት ከዚህ ቀደም ታንጀንት ነው ያለን ያለው። ታንጀንት ማለት ከርቫችንን አንዴ ብቻ
ተች የሚያደርግ ዩኒፎርምሊ አክሰለሬትድ ሞሽን ላይ ያለ ነው ፖዚሽን ታይም ግራፍ ላይ። ስለዚህ እንደዚህ አይነት ምስል የምናገኝ ይሆናል። ከርቫችንን አንድ ብቻ ተች የሚያደርግ ታንጀንት ላይን እናሰምራለን። ሶ የዚህ ስሎፕ የሚያሳየን ምንድን ነው? the slope of the tangent line is the instantaneous velocity at this one point at instant ወይ ደግሞ በዚህ ፖይንት የምናገኘው ቬሎሲቲ። ከዚህ ቀደም እንዳየነው ስሎፕ ማለት የሚያሳየን ቬሎሲቲው ደግሞ ስፒድ ነው። ስለዚህ the tangent line ከሆነ ደግሞ የምናገኘው ሪዛልት አንዴ ብቻ ነው ከርቫችን ታች የሚያደርገው። በዚህ ምክንያት ኢንስታንት የሆነ ወይም ደግሞ ኢንስታንታኒየስ ቬሎሲቲ የምናገኝ ይሆናል ማለት ነው። ሶ ለኤ መልሳችን ኢንስታንታኒየስ ቬሎሲቲ ይሆናል። በጣም አሪፍ እንቀጥል። ቢ ላይ ደግሞ the slope of a line on a velocity time graph በቬሎሲቲ ታይም ግራፍ ላይ ያለን ስሎፕ ምንድነው ነው የሚለን። ይሄንም ከዚህ ቀደም አይተናል። ያ ምንድነው የሚሆነው? our acceleration v over t ማለት ነው። የዚህ ግራዲየንት የv እና የt ግራዲየንት ያ ማለት ደግሞ አክሰለሬሽን የሚሰጠን። ምክንያቱም ስሎፕ ቼንጅ ኢን y ኦቨር ቼንጅ ኢን x ነው። ስለዚህ ቼንጅ ኢን y ላይ የምናገኘው ቬሎሲቲ ኦቨር ታይም ነው። በመቀጠል የዚህ ደግሞ ዩኒት ሜትር ፐር ሰከንድ ስኩዌር እንደሆነ አይተናል። again this one would be acceleration so የቬሎሲቲ ታይም ግራፍ ስሎፕ ወይም ደግሞ ግራዲየንት ያ አክሰለሬሽን ይሆናል። ኦኬ ሲሌ ደግሞ ስንመጣ the area under the line on an acceleration time graph ምንድነው ነው የሚለን። ስለዚህ acceleration times time የሚሰጠን ቬሎሲቲ እንደሆነ እናውቃለን። ያም ደግሞ change in velocity ከዚህ ቀደም ስለ ቬሎሲቲ ታይፖች በደንብ አይተናል። ስለ ኢንስታንታኒየስ ቬሎሲቲ፣ አቨሬጅ ቬሎሲቲ እንዲሁም ደግሞ change in velocity። በአክሰለሬሽን ታይም ግራፍ ላይ የምናገኘው ኤሪያ ወይም ደግሞ የቬሎሲቲ ታይፕ ቼንጅ ኢን ቬሎሲቲ ይሆናል ማለት ነው። ይህም የሆነበት ምክንያት ምንድን ነው? እዚህ ጋር እንደምታዩት አክሰለሬሽን ታይም አለን፣ ይሄ ግራፍ አለ። ሶ ኤሪያ ማለት አክሰለሬሽን ሲባዛ ታይም ነው። ስለዚህ አክሰለሬሽን የሚለካው በሜትር ፐር ሰከንድ ስኩዌር ነው። ታይምስ ታይም ደግሞ ሰከንድ፣ ይህን ስናባዛ ሰከንድ ባይ ሰከንድ ዘን ሜትር ፐር ሰከንድ እናገኛለን። ሜትር ፐር ሰከንድ ደግሞ የቼንጅ ኢን ቬሎሲቲ ዩኒት ሆኖ እናገኘዋለን ማለት ነው። ሶ አወር አንሰር ውድ ቢ ቼንጅ ኢን ቬሎሲቲ። በጣም አሪፍ። ወደ ተከታዩ ጥያቄ ደግሞ እንቀጥል። Question number 2. The velocity time graph እዚህ ጋር እንደምታዩት below show the motion of an airplane። ይሄ ሞሽን የሚያሳየን የአውሮፕላን እንቅስቃሴ ነው። ከዚህ ላይ find the displacement of the airplane at change in t እኩል ይሆናል 1 ሰከንድ ኦኬ and change in t 2 ሰከንድ ላይ። በጣም አሪፍ። ስለዚህ ከዚህ ላይ ዲስፕሌስመንት ፈልጉ የተባለ ነው። ቬሎሲቲ ታይም ግራፍ አለን። ስለዚህ ይሄን እንስራ። the required term would be displacement እንዲሁም ደግሞ at change in t 1 second change in t 1 second ላይ s1ን እንፈልግ የተፈለገው እንዲሁም ደግሞ at change in t 2 second ላይ ደግሞ s2ን እንፈልግ የተፈለገው ማለት ነው። ስለዚህ እንፈልግ ሶሉሽን። እዚህ ጋር አንድ ማስታወስ ያለብን ኮር ኮንሰፕት ምንድነው? area of velocity time graph would be displacement መሆኑን። ስለዚህ እነዚህን ዲስፕሌስመንት ለማግኘት የዚህን ግራፍ ኤሪያ መስራት ይጠበቅብናል ማለት ነው። ሶ አት ቼንጅ ኢን ቲ 1 ሰከንድ ላይ እዚህ ጋር ማለት ነው ያለን ቪ ስንት ነው? 5 እንዲህ መተን ስንመለከት 5። ስለዚህ 5 ሜትር ፐር ሰከንድ አለን። እንደገና ደግሞ አት ቼንጅ ኢን ቲ 2 ሰከንድ ላይ ደግሞ 2 ሰከንድ ላይ ስንት አለን? አሁንም 10 ሜትር ፐር ሰከንድ። ይሄን አወጣን። በመቀጠል ኤስ ማለት ቪ ታይምስ ቼንጅ ኢን ቲ ነው። ስለዚህ ቀጥታ እናባዛለን። ኤስ1 ስንፈልግ ቲ 1 እንጠቀማለን 1 ሰከንድ። እዚህ ላይ ደግሞ በ1 ሰከንድ ያገኘነው ደግሞ ቬሎሲቲ 5 ሜትር ፐር ሰከንድ። ሶ 5 ሜትር ፐር ሰከንድ ሲባዛ 1 ሰከንድ ሰከንድ ባይ ሰከንድ then 5 ሜትር እናገኛለን። ይሄ የኤስ1 ሪዛልት ይሆናል። እንዲሁም ደግሞ ኤስ2 ደግሞ ስንፈልግ አሁንም ኤስ2 እኩል ይሆናል 10 ሜትር ፐር ሰከንድ ሲባዛ 2 ሰከንድ ስናባዛ 20 ሜትር የሚመጣ ይሆናል ማለት ነው። ስለዚህ እንዲህ ባለ መልኩ ኤስ1 ኤስ2 መስራት እንችላለን። በጣም ጥሩ። ይህንን ቪዲዮ እዚህ ላይ እንጨርሳለን። ሶ በቀጣይ ቪዲዮ ደግሞ የምንመለከተው ኮንሰፕት ሴክሽን 2.6 ሪላቲቭ ቬሎሲቲ ኢን 1 ዳይሜንሽን ይሆናል። መልካም። የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችል ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም።